sumawa. Bamalaki, Lebon, Bamasleki, Mata Sagan Amalash can in a cannabis. I can use the song for the guitar episode that I own a mountain deck of me. Jamari, the Marina, the baby. Let us crash the machu, love the crash the machu, shake a full cooler too. Anchi, which are the two, Banchi, no weather do. Be Hoshil, the machu, the machu. ወንበር ለሳል? እኔን ቆሎት መስለው። ሰላም ጤና ይስጥልን ውድ ተመልካቾቻችን። ይህ ከኢቢኤስ ቴሌቪዥን የተላለፈላችሁ የሚገኘው ከእናንተ ጋር ይቆያል አብራችሁን ሁኑ። በጣም በማይቀና ነገር ምትቀና ሚስት ያለችው አንድ ወዳጅ አለ። እግዚአብሔር ያሳየህ። ቴሌ ላይ ያለችው ሴት ታቃታል? የደወሉላችሁ ደንበኛ ምትለው? አዎ በሷ ተቀናለ። በሷ ሁሉ ተቀናለች። አብራችሁን ቆዩ። አብረን እንቆይ። ገብርኤል ራኪ ማይ ጋድ መሸሻን ይንሳይ እግዚአብሔርን አላውቅሽም በእውነት መሸ ለማለብሽ የታራይ መስለኝ ደስ ይላል ያዝናናል ግን አንዳንድ ቦታዎች ላይ እልም ብሎ የማውረድ ያህል ቤተ መንግስት ጋር ስትሄዱ ከፍ የምትለዋ ቦታ አለች አይደል እሱን መቶ ጥፍ እልም በጣም ነው ያስፈራው ግን ደስ ይላል ደሞ ከዚህ ላይ አዎ ያኛው ስለተለማመደ ነው በጣም ቀላል ይመስለኛል ያኛውን ማልፈራው እኔ እኮ ያ አንቺ የቅድሙ ጮት እኮ አዲስ አበባ ድረስ ያለ ሰው ደወልልኝ እኮ ራኬ ይብደና ነች እኔ መሆኑን ተለይቶ አዎ ስለዚህ ለምን እንደዚህ አናረግም አንቺ አካንት ከላይፍ ጋርድ ጋር ለማጥጂ ምን ደሞ ካንት ከላይፍ ጋርድ ጋር ይወቴን አንተ ላይ መጣል አልችልም አዎ አይ እኔም አልችልም እንጂ ቤት ለቀው በኋላ በዛ በኩል ቦታ ግድ የለም ካንተ ጋር ይሄም ደው አካንት ሰው ጋር ሲት ካንት ሰው ጋር ይጂ አዎ ጉድ ላክ አፋው በጸሎት አትለ ግድ የለሽ አይዞሽ እና እሷ እዚህ ጋር ተቀመጥ እሺ እሺ Thank you.